አካባቢ ስለሆነ ነው እንጂ መከላከያ ሰራዊታችን የሰሜን እዝ ለሊቱ 5 ሰዓት ተኩል ሲደበደብ ያማራ ክልል ልዩ ኃይል እንደ ወራሪዎቹ ሳይሆን ከተደበደቡት ጎን በመቆም ከፍተኛ መስዋዕትነት በመክፈል ያገሩን ሉዓላዊነትን ለማስከበር የሰራዊታችን ሞት ሞት የነው በሚል መራራ መስዋዕትነት ከፍሎ የተከበቡትን ጀነራሎችን ዳንሻ ያወጣበት ማይካድራ ማነው በአከረን ቀፍቲያን አድጎሹን ተቆጣጥሮ ዛሬ ደግሞ እንደምታዩት ባንዲራውን ያውለበለበ ተከዚህ ወንዝ ይገኛል ለመላው ያማራ ህዝብ እንኳን ደስ አላችሁ ለመላው ያማራ ብሔራዊ ክልላዊ መንግስት ልዩ ኃይል የጸጥታ አካላት በሙሉ ለወልቃይት ለጠለምት ለራያ ማንነታችሁን ተመልሶ ከመላው አማራ ህዝባችሁ በሰላም በመቀላቀላችሁ ደስታችንን እንገልጻላችኋለን ቀጣይም ከጎናችሁነን የሰላም የጸጥታ መሰረተ ልማቶች ከጎናችሁነን ያማራ ብሔራዊ ክልላዊ መንግስት ልዩ ኃይል አብሯችሁ እንደሚሰራ በዚህ አጋጣሚ ላረጋግጥላችሁ ወዳለሁ እንደምታውቁት መሰናክል ሰርተናል አይደል ወገባችን በጣም ስለሚፈትን ይሄን በተመሳሳይ ራስ ይሆናል ማለት ነው እንደምታዩት እያፈራረቀ ነው የሚሄዱ እግሩ ወደ ታች ይሆናል እጁን በተመሳሳይ በጣም እያፈጠን በዚህ መልኩ መቀጠል ይሆናል ማለት ነው ሴፍቲው እንዳይበላን በጣም እየጋለ ነው የሚሄዱ እጃችን ሊቆርጠን ይችላል እጃችን ከሴፍቲው መራቅ መቻል አለበት የተወሰነ ስፔስ አለ እያያችሁ ከሆነ ማለት ነው ግልጽ ነው አይደል አልተጠጋጋም ስለዚህ በዚህ መልኩ We'll be right back.